ጤና ይስጥልኝ ሲሚ ጠየዋሳለ የጤና ኤክስቴንሽን ባለሙያ አሁን የምገኘው በአማራ ክልል በአዊ ዞን በጓንጓ ወረዳ በሞጣ ቀበሌ በበረጃት ጎጥ ውስጥ ነው። በአካባቢያችን የሚገኙ አርሶ አደሮች በቆሎን በተለያዩ ምግቦች ሲጠቀሙ ቆይተዋል። ሆኖም ግን እስካሁን ሲጠቀሙት የቆዩት የበቆሎ ዝርያ አይነት በውስጥ የያዘው የፕሮቲን ንጥረ ነገር ጠቀሜታው የጎላ አልነበረም። ስለሆነም ይህንን ችግር ለማቃለል ታስቦ በምርምር የፕሮቲን ንጥረ ነገራቸው የተሻሻሉ ዝርያዎችን ለማግኘት ተችሏል። በዚሁ መሰረት ዛሬ ከገንቢ በቆሎ የሚዘጋጀውን የገንፎ አዘገጃጀት ላሳያችሁ ወደ ወይዘሮ አያል ቤት በጋራ እንሄዳለን። ቤቶች ወይዘሮ ወይዘሮ አያት ዛሬ የመጣሁት በሳሳ ግሎባል 2000 የምግብ አዘገጃጀት በሰለጠናችሁት መሰረት የገንፎ አዘገጃጀትን እንድታሳይኝ ፈልጌ ነው። እሺ አሳይሻለሁ። ነይ ግቢ። ጠይባ እዚህ ቁጭ በይ። ቃል ለዘገሽ ለገንቢ በቆሎ ገንፎ አገነፋፍ የሚያስፈልጉ እቃዎችን አቀራርበሻል። የገንቢ በቆሎ ገንፎ ለማገንፋት የሚያስፈልጉ እቃዎችን ትነግሪኛለሽ? እሺ አሳይሻለሁኝ። በቆሎ ገንቢ በቆሎ ዱቄት ግማሽ ትክ ይኸው አዘጋጅቻለሁኝ። መባያ ይኸው እቺ በርበሬ ድቁስ ናት። ዱቄት በርበሬም ትሆናለች። ዘይቷም እቺ አንድ ፍንጃል ግማሽ ፍንጃል ናት። ይቻው አዘጋጅቻለሁ። ጨዋም ይቻቱ ያው እንደ መጠኗ አዘጋጅቻለሁኝ። ከዛ ያው ወንፊትም ይሄው የዱቄቱ መንፊያ ይሄው አዘጋጅቻለሁኝ። ይሄ ጎማ ሳህን መንፊያው ነው። ይሄ ትሪው ሳህኑ እሱ ያው ከበሰለ በኋላ ገልብጠን የምንበላበት ነው። ይሄው አዘጋጅቻለሁ። ከዛ በመቀጠል ደግሞ ድስት ይሄው አዘጋጅቻለሁኝ። ውሃም ይሄው ግማሽ ሱክ አዘጋጅቻለሁኝ። ማማሳየውም ይሄው አዘጋጅቻለሁ። ይሄው ሁሉን አዘጋጅቻለሁ። እሺ ወይዘሮ አያል ለገንቢ በቆሎ ገንፎ አገነፋፍ የሚያስፈልጉ ቁሳቁሶችን ወይም እቃዎችን አሳይተሽኛል። አሁን ደግሞ አዘገጃጀቱን ልታሳይ ትችያለሽ? አዎ አሳይሻለሁኝ። ያው መጀመሪያ ቅድመ ዝግጅት መሆን አለበት። አካባቢዎችን ማጥሪያት አለብን። ያው አጥልቻለሁኝ። አሁን ቀጥሎ እጄን በሳሙና በውሃ መታጠብ አለብኝ። ከዛ ቀጥሎ ደግሞ የሚዘጋጁ እቃዎችን አጥቤ እያጠብኩ አሳይሻለሁ። ያው እቃዬን አጣጥቤ ጨርሻለሁ። አሁን ደግሞ የማጀምረው ስራ የገንቢ በቆሎ ዱቄትን ያው እነፋለሁ። አሁን ዱቄት የነፈች ጨርሻለሁ። አሁን ደግሞ ውሃ ነው ከተጣጣበው ድስት ላይ ማደርገው። ይሄው አደረኩኝ። ዘይት ደግሞ ይሄው አደረኩ። አሁን እንግዲህ ተዝቀጥዬ መጣድ ነው ሳቱን አጠራጥዬ። እሺ ተመልካቾቻችን፣ አሁን እየተከታተላችሁት ያላችሁት የገንቢ በቆሎ ገንፎ አዘገጃጀት ነው። አሁን ወይዘሮ አያል እያገነፉ ያሳዩናል። ተከታተሉ። ፈልቷል። ያው ትንሽ ልቀንስና ዱቄታችን ያው ዱቄታችን እናደርገው ነው የገንቢ በቆሎ ዱቄት። ትንሽ መንፈቅፈቅ አለበት። እንደዚህ አድርገን ነው ማሽላውም ገንቢ በቆሎም ያው በጣም ዝግጅትም ይወዳል። ይሄም ያው ተፈትጓል ምታየት ነው። እንዴስ እንዴ እንዲያጃ የሚሳብ ነው። ያው እስኪ አሁን በስሏል። እንግዲህ እናወጣዋለን። ተንግዲህ በስሏል።
እንግዲህ ከመቀመጫችን ሄደን መባያውን አዘጋጅተን ያው ቀሰዋለን። አሁን መባያውን ያው እንቀላቀላለን። አይ ድንጫው ነው ይሄ። ይሄው ዘይት ነው መሰላል። ይሄው አሁን ተዘጋጅቷል። እንግዲህ መብላት ነው። እንግዲህ ቁርሳችንን እዛውም እየቀመስን እንብላ። ዘራያ በጣም ይጣፍጣል የሰራሽው ገንፎ። አዎ በጣም ይጣፍጣል። ልጆቹም ከፊተኛው በቀሉ ተነበረው የዛሬውን በጣም ያፈቅሩታል፣ በጣም ይወዱታል። እሱን እንድሰጣቸው ይፈልጋሉ። እሺ ወይዘራያ ዛሬ የገንቢ በቆሎ ገንፎ አገነፋፍን ከመጀመሪያው እስከ መጨረሻው በጥሩ ሁኔታ ሳይተሽናል። ስለዚህ ለአካባቢው አርሶ አደር ምትዩ ነገር ካለሽ እድሉ ይስጥሽ። እኔ ስለ ገንቢ በቆሎ በተለይ ያው ለአርሶ አደር ሴቶችና እናቶች ያው ይሄንን ተሞክሮ እንዲወስዱ ለልጆችም ሆነ ለእናቶች ገንቢ እንደሆነ ያው በዘገጃጀቱ ደግሞ ያው እንደ በተሰቡ መጣን አርገን አዘጋጅተን እንድንጠቀም ነው እኔ በጣም ማሳስበው። በተለይ ለእናቶችና ለህፃናቶች ገንቢ ስለሆነ ይሄን ጥቅም ሁሉችም አርሶ አደሮች እንዲ እንተን እንዲገነዘቡትና ያው የኔ ብለው እንዲያውቁት እና እንዲጠቀሙበት ነው ፈልጋለሁ። ይሄን ነው ሐሳብ የምሰጠው። እሺ ወይዘሮ አያል በጣም ነው ማመሰግነው። ዛሬ ቆንጆ ትምህርት ነው የሰጠሽን። ተመልካቾቻችን የወይዘሮ አያልን ተሞክሮ በመውሰድ ሁላችሁም በየቤታችሁ የገንቢ በቆሎን ገንፎ አዘገጃጀት ተግባራዊ በማድረግ በተለይም ለህፃናት፣ ለነፍሰ ጡር እናቶች፣ ለሚያጠቡ እናቶች እንዲሁም ለአረጋውያን እንዲሁም ለታመሙ ሰዎች፣ በበሽታ ለተጠቁ ሰዎች ይህን ተሞክሮ ተግባራዊ በማድረግ በየቤታችሁ እንድትጠቀሙት ስል በአክብሮት አሳስባለሁ። እሺ በይ ወይዘሮ አያል አመሰግናለሁ። በይ በቃቸው ደህና ሁኝልኝ።